በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ በኖርዌይ የቅዱስ ገብርኤልና አቡነ ተክለሃይማኖት ቤተክርስቲያን ቅዳሜ ግንቦት 13 ቀን 2008 ዓመተ ምሕረት ሜይ 21 ቀን 2016 የጻድቁ አቡነ ተክለሃይማኖትን ፍልሰተ አጽም በመሐሌት በቅዳሴና በንግስ በማይስቷ ቤተክርስቲያን ታከብራለች። የህንጻ ሰሪ ኮሚቴ በበዓሉ ላይ እንዲገኙ የአውሮፓና የአፍሪካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ ገብረ እግዚአብሔርን፣ የኖሽ ካቢያተ ክርስቲያናት ከፍተኛ ባለስልጣናትን፣ እንዲሁም የምስራቅ ኦርቶዶክስ አብያተ ክርስቲያናት አስተዳዳሪዎችን ጋብዟል። በተለይ የኖሽ ካቢያተ ክርስቲያናት ከፍተኛ ባለስልጣናት የቤተ ክርስቲያናችን የአገልግሎት መጠን፣ የምእመናንን ብዛትና የንግስ ስርዓታችንን በአይናቸው አይተው ለመረዳት ተዘጋጅተዋል። ይህም የራሳችንን ህንጻ ቤተ ክርስቲያን ለማግኘት ለሚደረገው ታላቅ ጥረት ጉልህ አስተዋጽኦ ይኖረዋል። በመሆኑም ምእመናን በሙሉ ከላይ በተጠቀሰው ዕለት በምንገለገልበት በማይስቷ ቤተ ክርስቲያን ከነ ቤተሰቦቻችሁ በመገኘት የራሳችሁን ድርሻ ትወጡ ዘንድ በቤተ ክርስቲያን ስም እናሳስባለን። በቅዱስ ገብርኤልና አቡነ ተክለሃይማኖት ቤተ ክርስቲያን የህንጻ ሰሪ ኮሚቴ በመካከላቸው አድር ዘንድ መቅደስ ይስሩልኝ። ዘጸአት 25:8 Yet and tonight.